የህወሀት ተደራዳሪ ከሆኑት መካከል አቶ ጌታቸው ረዳ በምግብ መመረዝ ታሞ ሆስፒታል መግባታቸውን የደቡብ አፍሪካ ጋዜጦች ዘገቡ የፌዴራል መንግስቱ እና የትግራይ ኃይሎች የሰላም ንግር ተጀመረ የፌዴራል መንግስቱ እና የትግራይ ኃይሎች የሚያደርጉት የሰላም ንግር ዛሬ በደቡብ አፍሪካ ተጀመረ በስፋት ሲጠበቅ የቆየው የሰላም ንግር ዛሬ ማክሰኞ ጥቅምት 15 ጀምሮ እስከ ሁ ጥቅምት 2 አህም ቀጥሎ እንደሚካሄድ የደቡብ አፍሪካ ፕሬዝዳንት ቃል አቀባይ ተናግረዋል ቃል አቀባዩ ቪንሰንት ማግቤኛ በሰሜን ኢትዮጵያ የእርስ በእርስ ጦርነት እየተፋለሙ ያሉት ኃይሎች በአፍሪካ ህብረት ጥላ ስር የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጉን ኦባሳንጆ የቀድሞ የኬንያ ፕሬዝዳንት ውሁ ኬንያታ እና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፑምዝሌ ማላምቦናኩክ እንደሚያስተባብሩ ተናግረዋል የፕሬዝዳንቱ ቃል አቀባይ የሰላም ንግግሩ ፍሬ እንዲያፈራ ለአስተባባሪዎቹ መልካም ምኞታቸውን ገልጸው የድርድሩ ውጤት ለመላው ኢትዮጵያውያን ዘላቂ ሰላም እንዲያመጣ ደቡብ አፍሪካ ምኞቷን ትገልጻለች ብለዋል በዚህ በስፋት ሲጠበቅ በቆየው የሰላም ንግግር ላይ ለመሳተፍ የፌዴራል እና የትግራይ ኃይሎች ወኪሎች ትናንትና ከትናንት በስቲያ ወደ ደቡብ አፍሪካ ማክናታቸው ይታወሳል የህወት ማዕከላዊ ኮሚቴ አባል ፕሮፌሰር ክንዳያ ገህይወት በአፍሪካ ህብረት በሚመራው የሰላም ንግግር ላይ የሚሳተፈው የትግራይ ልዑክ ቡድን ደቡብ አፍሪካ ደርሷል ሲሉ ከትናንት በስቲያ ሁድ ቅምት 13 ምሽት ላይ በትዊተር ገሳቸው ላይ አስታውቀዋል በተመሳሳይ የመንግስት ኮሚኒኬሽን አገልግሎት ትናንት ረፋት ጥቅምት 14 2015 ዓ በወጣው መግለጫ በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልኡካን ቡድን ወደ ደቡብ አፍሪካ ምርቷል ብሏል ሁለቱ ኃይሎች ልዩነቶቻቸውን በንግግር ለመፍታት በጠረቤዛ ዙሪያ የሚቀመጡት በትግራይ የሚካሄደው ጦርነት ተጠናክሮ በቀጠለበት ወቅት ነው ባለፉት ቀናት የፌዴራሉ መንግሥት ጥምር ኃይሎች በርካታ እና የትግራይ አካባቢዎችን ከትግራይ ኃይሎች አስለቅቋል የሚሉ ዘገባዎች እየወጡ ነው ተደራዳሪዎቹ እነማን ናቸው በማኅበራዊ ሚዲያዎች ላይ በስፋት በተሠራቸው ደብዳቤ መሠረት የትግራይ ኃይሎች ከሚወክሉባቸው ተደራዳሪዎች መካከል የህወሀት የማዕከላዊ ኮሚቴ አባልና የፓርቲው ቃል አቀባይ ጌታቸው ረዳ አንዱ ናቸው ሁለተኛው ደግሞ የትግራይ ኃይሎችን ከሚመሩት ከፍተኛ የጦር መኮንኖች መካከል አንዱ የሆኑት ጄኔራል ሳድቃን ናቸው ከሁለቱ ግለሰቦች በተጨማሪ አምባሳደር ወንድሙ አሳምኖፍ ሳሀፍተሊዮን እና ሰፋ አብረሃ የትግራይ ኃይሎችን የሚወክሉት ናቸው የፌዴራሉ መንግስት ከትግራይ ኃይሎች ጋር የሚነጋገሩ አባላት ከዚህ ቀደም ይፋ ማድረጉ ይታወሳል ይህ ተደራዳሪ ቡድን በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ ደመቀ መኮንን የሚመራ ሲሆን ሰባት አባላትን ያካተተ ነው ከአቶ ደመቀ በተጨማሪ ፌዴራል መንግስቱን የሚወክሉት የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ተመስገን ጥሩና አምባሳደር ሬድዋን ሁሴን ጄኔራል ብርሃኑ በቀለ ጌታቸው ጀንበር እና አምባሳደር ሐሰን አብዱልቃድር ናቸው የንግር አጀንዳዎች የአፍሪካ ህብረት ተፋላሚ ኃይሎች ግጭት አቁሞ ልዩነቶቻቸው በጠረጴዛ ዙሪያ እንዲፈቱ ተደጋጋሚ ጥረት ሲያደርግ ቆይቷል ሁለቱ ተፋላሚ ኃይሎች ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገልጹ የአፍሪካ ህብረትና ምዕራባውያን ግን ለግጭቱ ፖለቲካዊ መፍትሄ ለመስጠት ጥረት ሲያደርጉ ቆይተዋል ፕሮፌሰር ክንዳያ ከፌዴራል መንግስቱ ጋር በሚደረገው ውይይት የትግራይ ኃይሎች የሚያነሷቸው አንገብጋቢ ጉዳዮች ግጭት በአስቸኳይ ማስቆም ያልተገደበ የሰብአዊ እርዳታ ማቅረብ እና የኤርትራ ኃይሎች ከትግራይ ማስወጣት የሚሉት መሆናቸውን አስታውቀዋል የፌዴራል መንግስት ግን ከዚህ ቀደም ያለ አንዳሽ ቅድመ ሁኔታ ለንግር ዝግጁ መሆኑን ሲገልጽ ቆይቷል